ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦቻችን እንዴት አላችሁ? ደህና ናችሁ? እኛ ደህና ነን አልሐምዱሊላህ። እናንተስ እንዴት ናችሁ? ያው እንግዲህ በቃላችሁ መሰረት መጥቻለሁ ማለት ነው። ብዙዎቻችሁ ያው እኔ ባለሁበት አካባቢ የምትኖሩ ናችሁና እስኪ አተር እሸት አሳይን እሸት አሳይን በአጠቃላይ ማለት ነው ምናምን ብላችሁ ነበረና ይሄ እንግዲህ እሸት ያው ይዤላችሁ መጥቻለሁ ማለት ነው። እስኪ ብሉ አይንም ይበላል ይባላል እና ያው እንግዲህ በአካል ባታገኙትም በአይናችሁ ማየትም አንድ ነገር ተስፋ ነው እና ይኸው እንደምታዩት ነው ማለት ነው። በጣም ደስ ይላል። ይኸው ገጠራማ ቦታ ሄደና ያየነው ያነሳ ነው ማለት ነው። ይሄ ቧንቧ ነው የገጠር አካባቢዎች የሚሰራ ማለት ነው። እና በዚህ አካባቢ የምትኖሩ ልጆች ካላችሁ ታስታውስታላችሁ እርግጠኛ ነኝ። ይጫያ ይባላል እንግዲህ ያው የአባቴ ሀገር ግማሽ በአባቱ ይጫያ የሚባል አካባቢ በእናቱ ጥብ ነው ማለት ነው። የእናቴ ደግሞ ጥብ ነው። ያው እንግዲህ እኛ አካባቢ ያላችሁ ታውቁታላችሁ ብዬ ነው ማለት ነው ይህንን ልማትም የቻልኩት እና ዛሬ እስኪ ትንሽ ቪዲዮም ቀረጽ አድርገን ለወንድሞቻችን ለእህቶቻችን ሀገራቸው ለናፈቃችው ይህንን ይዘንላቸው እንምጣ ብለን ነው ማለት ነው የሄድ ነው። ስንሄድ በጣም ነው ደስ የሚለው። ብታው ወጣ ብላ እንደዚህ ዙሪያውን ይታጠራል ከብት እንዳይገባ ምናምን። ይህ ደግሞ የምታዩት የእኔ ሳር ነው የአባቴ ማለት ነው። እና የአባቴ መሬት ሳር ነው ይሄ። እንግዲህ ያው እናቶቻቸው አባቶቻቸው ቤተሰቦቻችሁ እስካሉ ድረስ ትኖሩ እስካሉ ድረስ ያው የእነሱም የእናንተም ነው። እነሱ ግን ተጠፉ፣ ያው የእናንተ ነው ማለት ነው። እና ይሄ እንግዲህ የምታዩት ሳር የእኛ ነው ማለት ነው። እና ያው እኛ ደግሞ በእኛ ሀገር ይሄ አባባቴ መሬት ማለት ነው የበልግ ነው። በልግ ነው እንጂ መኸር ብዙም አያውቅም። አሁን ይሄ የተዘራው መኸር ይባላል፣ ግን አሁን በልግ ነው። በልግ ነው በአብዛኛው በልግ ነው ማለት ነው ያለን መሬታችን እንጂ መኸር የለንም። ጫፍ ላይ ትንሽ ምስር ነው የተዘራችው እንጂ ብዙም የለንም ማለት ነው። ያሻግራችሁ የምታዩት እንግዲህ ከተማው ነው እና ደስ ነው የሚለው ማለት ነው። ሀገራችን ውበታችን ነው። ይህ እንደምታዩት እንግዲህ ይሄ ገብስ ነው፣ ስንዴ ነው። ወደታች ያለው ይሄ ወደ ላዩ ገብስ ነው፣ ይሄ ወደታች ስንዴ ነው ማለት ነው። አሁን ላይ ድሮ ስንዴ የሚባል ነገር አያበቅልም ነበረ። የሚያበቅለው ገብስ ምስር ነበር። አሁን ላይ ግን ያው ስንዴም እያበቀለ ነው። ወደ አማዶ የምታዩት መብራት ኃይል ነው። ይሄ የምታዩት ላይ ድረስ መብራት ኃይል አካባቢ ቧቄ ምናምን እስከ ወለለት ድረስ ነው ማለት ነው። ይጫያ እንግዲህ ይህን የምላችሁ ደግሞ የምታውቁት ልጆች በእኛ ሀገር አካባቢ ያላችሁ ናችሁ ማለት ነው። ያው ሌሎች ሀገሮችም እንግዲህ ብታዩት ማይከፋም ማለት ነው። ማለትም ኢትዮጵያ ውስጥ እስከሆነ ድረስ ያው ሀገራችሁ ነው ማለት ነው። እና አሁን ላይ ገጠራማ አካባቢ ራሱ ያው ቤቶች እየተሰራ ነው ያለው፣ ከተማው እየደመቀ ነው። እና በጣም ደስ የሚሉ ቦታዎች አሉ ማለት ነው። ያው እንግዲህ ማሜ እኔ ከፊት እሄድለታለሁ፣ እሱ ከኋላ ሆኖ ይቀርጻል ማለት ነው። ይሄ የምታዩት አካባቢ እንግዲህ የኛው ቤተሰቦች ናቸው፣ ዘመዶቻችን ቤተሰቦቻችን ነው ናቸው ማለት ነው። ይሄ ወደ አማዶ የምታዩት ባህር ዛፉ ባለበት አካባቢ ወደኛው ባህር ዛፍ ማለት ነው የኛ መሬት ነው። ከወደታችም ይሄ ማሳ ሁላ የኛ ነው። ይሄ ደግሞ ያው የዘመዶቻችን ነው ማለት ነው። እና ያው በጣም ደስ የሚል ውበት ያለው ቦታ ነው። ገጠራማ አካባቢ በጣም ነው ደስ የሚለው ስትኖሩ። ትንሽ ያው ከገጠራማ ህዝቦች ጋር ያው ተመሳስሎ መኖር ቢቸግርም እንደዚህ ወጣ ብላችሁ ስታዩት ግን በአዝመራ ሰዓት በጣም ነው ደስ የሚለው። ገጠርም ስትሄዱ ለነገሩ ቤተሰብ ጋር ዘመድ ጋር በጣም ደስ ይላል። ገጠር ቤተሰቦቻችን ድሮ ሲኖሩ ሁሉ ነገር ትርፍ አለ። ስትሄዱ እንደልባቸው አውጥታችሁ ነው የምትበሉት፣ እንደልባቸው አውጥታችሁ ነው የምትጠጡት። እንደዚህ አለቀ ደቀቀ የለም፣ ሁሉ ነገር በሰፊው ነው ማለት ነው። እና ይኸውላችሁ እንግዲህ ይህን ያክል ነው
በጣም ነው ደስ የሚለው ማለት ነው። ይሄ እንግዲህ ገብስ ነው። ገብስ ደርሷል። ስንዴ የተወሰነ ይቀረዋል በኛ አካባቢ ማለት ነው። እኛ ደጋ ነው፣ በጣም ደጋ ነው፣ ብርድ ነው። ወደ ታች ግን ቆለኛ አካባቢ በጣም ደርሷል ማለት ነው። ገብስ ደርሷል፣ ታይዷል። ምስርም ተነቃቅሏል፣ እየተወቃ ነው። ባቄላም እንደዛው ነው። ስንዴም እየታጨደ ነው ያለው። በእኛ አካባቢ ግን ይኸው እንደምታዩት ውሃ እንደመሰለ ነው። ገብሱ ደርሷል፣ ስንዴው ግን ገና ነው ማለት ነው። እና የሁላችሁ እንግዲህ ይህን አካባቢ የምታውቁ ልትኖሩ ትችላላችሁ፣ የማታውቁትም ልትኖሩ ትችላላችሁ። ያው እንግዲህ እንተዋወቅ ማለት ነው። እና ማሜ ነበር ቀራጩ ካሜራ ማኑ ማለት ነው። በጣም ያው እንግዲህ እንዳትሰለችው እዛው ላይ የተወሰነ ካሜራ ማኑ ያው እንግዲህ የምታዩት ደግሞ ወደ አማዶ ነው፣ ወደ ጓሳ ምናምን የሚያበቅልበት አካባቢ ማለት ነው። እና በጣም ነው ደስ የሚለው ወላሂ፣ ሀገራችን ውበታችን ነው። ብዙዎቻችሁ አረብ ሀገር ስትኖሩ አገር ለመኖር ተስፋ አይኖራችሁም እና ሀገራችን ተስፋችን ወደ ሀገራችን ብናደርግ ሀገራችን ገብተን ብንሰራ ሀገራችን እንዴት ነው? ይሄ እንግዲህ ፊትፊት እየሄድኩ ነው፣ ማሚ ከኋላ ቅርጸኛ ማለት ነው። እና ሰው ማለት ነው ይሄ በዚህ እንግዲህ የምታዩት መልካሙን የዋሆን አባቴ በዚህ አካባቢ ነው የተቀበረው ማለት ነው። እያለቀስኩ በቀብሩ አካባቢ አልሄድም። ስሄድ በሌላ ዙሬ ነው የሚሄደው። ግን አጋጣሚ ሆኖ ደግሞ ስንመለስ እንደው ረስቸው በዛው መጣሁኝና ያው ምን ታደርጉታላችሁ፣ ያው ለቅሶ ነው፣ ሌላ ምንም አይገኝም። እና አሁን አንዳንድ ልጆች ማለት ነው ወይ እናት ወይ አባት ይኖራችሁን ይሞትባችሁና ሀገር የመግባቱ ተስፋ በጣም ትሟጥጣላችሁ። እዛው ሀገራችሁ ለመኖር እዛው አረብ ሀገር ለመኖር ተስፋ ታደርጋላችሁ። እና ህይወት እኮ ይቀጥላል፣ ህይወት ይቀጥላል። እንዲህ ሰው መቼስ እኛ ሰዎች ነንና ሺህ ዓመት እኮ ልንኖር አይደለም የተፈጠር ነው። እንሞታለን። ማንኛውም ሰው እኮ ይሞታል። ሰውና ቅል ተሰባሪ ነው ይባላል። እኛ እኮ ብርጭቆ ነን። ማንም ቢሆን አይቀርም ከሞት ማለት ነው። እንሞታለን። ሁላችንም እየሞትን ነው። እየሞቱ ብንም እኛም ደግሞ ነገ ጧት እንሞታለን። ማንም ቢሆን አይቀርም ማለት ነው። እና አሁን አንዳንዶቻችሁ እቃ ተሟልቶላችሁ አሟልታችሁ ቤት አዘጋጅታችሁ ወይ እናት ወይ አባት ሲሞትባችሁ አይ እኛ ተስፋ የለንም ምናምን ብላችሁ ወደ አረብ ሀገር ለመኖር እዛው በቃ ለመኖር ተስፋ ይኖራችኋል ማለት ነው። እና እንደዛ ታደርጎ እኔ አሁን አንድ እህቴ ትናንትና በጣም እያስለቀሰች ነበረ፣ እያሳዘነች ነበረ። እና አጋጣሚ እናቷ ሙት አባት በቃ አላትን ንብረት ለመሸጥ ወሰነች። ያለችው ውጭ ሀገር ነው። አልመጣም እኔ እናቴን አጥቼ እንዴት ነው የምኖረው ምናምን ነገር ብላ በውስጥ አወራችኝ ማለት ነው። እና እንደዚህ አይነት አስተሳሰብ ለምን ታስባላችሁ? እኛ ስላምነንና በቀዳና በቀደር ማወቅ አለብን። ማንኛውም ፍጡር ሟች ነው፣ ይሞታል። እና እንግዲህ አባቴ ሙቷል፣ ነገር አልገባም፣ ህይወት የለኝም። እናቴ ሙታለችና ህይወት የለኝም አይባልም፣ ህይወት ይቀጥላል። ነገ ጠዋት እናንተም ልጅ ወልዳችሁ ደግሞ በእርግጥ እናትና አባትን መተካት ባይቻልም እነዛ ልጆቻችሁን እያያችሁ ተስፋ ኖሯችሁ ትኖራላችሁ ማለት ነው። እና ብዙዎቻችሁ ተስፋ ትቆርጣላችሁ ሀገር ለመግባት እንዴት ነው የምኖረው። በነገራችን ላይ እዛም አረብ ሀገር ብቻ ያላችሁ ሳትሆኑ እዚህም ሀገር ሆነው ራሱ የሚገርማችሁ አሁን ወደ እኛው አካባቢ ነው እና አባቱ ይሞትበታል። እሱም ሳይና የገደለበት እና ሲሞትበት ምን አደረገ መሰላችሁ? ያንን ሰው ያ ልጅ ምን ሆነ? ያ ወጣት ራሱን ከቤት ወጣ። ከቤት ወጥቶ ሲኖር ምንድን ነው የሆነው? በቃ ነጣቂ ማለት ነው። ነጣቂ ማለት ምንድን? ሌባ። ሌባ ሆኖ ይኸው በየቦታው ሲሰርቅ ሲደበደብ፣ ሲሰርቅ ሲደበደብ፣ ሲሰርቅ ሲደበደብ ነው የሚገኘው ማለት ነው። እና ሌሎችም አሉ እንደዚሁ ተስፋ ቆርጠው በቃ የመኖር ህይወት የለንም፣ የመኖር እንዴት ነው የምንኖረው ምናምን ብለው ወደ ልክስክስ ቦታ የሚገኙ
ማለትም ሰርተው ለመኖር ቤት ለመያዝ እየደበራቸው ወደ ሌላ የሚያነሱት የሚቀምሱት ህይወት ናት። እና ህይወት ቶሎ አትቆረጥም። እና ህይወታቸውን በቃ ለመኖር ስራ መስራት ሲያቅታቸው ወደ ስርቆት ይገባሉ። ምን ይላል ማለት ነው? ወደ ሰው ድብደባ ይገባሉ። ሰው ለመግደል ይጥራሉ። እና እንደዛ እንደዛ ለመሆን በጣም ከመሆን ወላሂ ጠንቅቆ መስራት ይሻላል። ጠንቅቆ አገር ገብቶ በቃ መጨከን ጭክን። እኔ ወላሂ አባቴን አጥቼ ህይወት የለኝም፣ አባቴ ሙቶ እኔ እኖራለሁኝ አላልኩም ነበር ጭራሽ ማለት ነው። ምንም ነገር እኖራለሁ አላልኩም። ግን አልሐምዱሊላህ አላህ ሰብር ሰጥቶኛል። እኔ እዛም ሁኜ አረብ ሀገር ሁኜ ራሴን በጣም ሲያመኝ ዱዓ አረጋለሁኝ። እና ተስፋዬ አልሐምዱሊላህ በመጨከኔም ይሄው ልጅም ወልጄ ልጆችም እያሳደግኩኝ አልሐምዱሊላህ እናቴንም ተጎና ሆኜ እየኖርኩ ነው ማለት ነው። እና እኔ ባልኖር እኔም እዛ አንድ ነገር ብሆን ኑሮ እናቴ አባቴንም ስታጣ እኔንም ስታጣ የቱን ያክል ነበር ሰውም ትሞት ነበር። እና ለእናቴም ለልጆቼም ብኖር ደስ ይለኛል ማለት ነው። እና እንግዲህ ሁላችሁም ተስፋ አትሟጡ፣ ተስፋችሁን ነገ ጧት ህይወት ይቀጥላል እያላችሁ ኖሩ እላችኋለሁ። ውድ ተመልካቾቻችን ያው እንግዲህ የምታዩት ሀገራችን ነው እና በርካሽ አሁን እዚህ አካባቢ የምታዩት ቦታ ወላሂ በፊት ማለት ነው የጁንታው ጊዜ 40,000 30,000 ነበራል በዛ አካባቢ። አሁን እኔ ከመጣሁ ደግሞ እስከ 140,000 130,000 ነበር በዛ አካባቢ ቦታ ማለት ነው። ይሄ ባቄላው ባለበት አካባቢ ማለት ነው። አሁን ስንት እንደሆነ 300 ምናምን ሺ ገብቷል ማለት ነው። ይህ እንግዲህ ያው ፈንጠር ያለ ያው ወጣ ያለ ተብሎ ማለት ነው። እና ወዲያ ማዶ ደግሞ እስከ 2.1 ምናምን ገብቷል ቦታ ብቻ ማለት ነው። እና አረብ ሀገር ሁናችሁ እስኪ ቆይ ዛሬ፣ እስኪ ቆይ ነገ፣ እስኪ ቆይ ዛሬ እያላችሁ ህይወታችሁን ከምትጨርሱ እዛው ልጅ መውለጃችሁን ከምታሳልፉ፣ ትዳር መያዣችሁን ከምታሳልፉ እዚህ መጣ ብላችሁ ሀገራችሁ ቢያዛችኋትን ብር ማለት ነው ቦታ ላይ ቤት ላይ ብታደርጉ ነገ ጠዋት እናንተ ሚሊየነር ናችሁ፣ በቃ ሀብታም ናችሁ። አንደኛውን ቦታ ብትሸጡት ሌላው ትርፍ ያው አይነቱን ይይዛል ማለት ነው። ሁለት ሶስት ቦታ ብትገዙ አንዱ ትርፋችሁ ነው። ያንን ሰንበት በት ብላችሁ ሽጣችሁ ራሱ ብትጠቀሙበት በጣም አሪፍ ነው ማለት ነው። ትርፋማ ነው የምትሆኑት፣ ውጤታማ ነው የምትሆኑት። አገራችሁም ላይ ቁጭ ብለው ሰርተው የተቀየሩ አሉ። እና አላህ እንግዲህ ሀገራችን ሰላም ያደርግልን እንጂ ሰላሟን፣ በረከቷን፣ እዝነቱን የሀገራችንን ይሻልን እንጂ ሁሉም ነገር አይቸግረንም። ሁሉም ነገር አለ የምታዩት። አልሐምዱሊላህ ረብልዓለሚን። ኑሮ ውድነት፣ ኑሮ ውድነት፣ ኑሮ ውድነት እየተባለ ያው በአብዛኛው ሰው ተስፋ ይቆርጣ። እንዴት ነው የምንኖረው? ኢትዮጵያ ሄድን ጤፍ ይህን ያክል ገዝተን ይህን ያክል ገዝተን ምናምን ይባላል እንጂ ወላሂ አላህ በሱብሃነሁ ተዓላ እሱ በረህመቱ ያኖረና እሱ ነው ወላሂ። ነገ ምን በልቼ ነገ ምን ጠጥቼ የሚባል ነገር ራሱ ተስፍ እንትን የለውም ማለት ነው። ፋይዳ ቢስ ነው። አላህ እሱ የፈጠረንን እሱ አይነሳንም። አላህ የሰጠንን አላህ አያሳጣንም። እና ዋናው ነገር መስራት ነው። ይሄ እንግዲህ ደግሞ የምታዩት የእናቴና የአባቴ ቀይ ነበረና ይሄ ያውም በአረሙ ሰዓት ነው። አረም እያረምን ነበር። የቅርጽ ያስቀምጨው ነው እንጂ አረም እያረምን ማለት ነው። ይህንን ይህ እንግዲህ ጎራው የወንድሜ እህቴ ልጅ ነው፣ ፊት ለፊት የሚሄደው ማለት ነው። ይህ እንግዲህ እናቴና አባቴ የገጠሩ ቤታቸው ነው። ግማሾቻችን እናፍርስ እንላለን፣ ግማሾቻችን ደግሞ አይቀመጥ እንላለን። እና ይሄው እስካሁን ድረስ አልፈረሰም። ወደ 68 ቆርቆሮ አካባቢ ነው። ይሄ እስካሁን አለ ማለት ነው። ይሄ የምታዩት ግቢው ይሄ ከላይ ራሱ ምናምን ምርጥ ምርጥ እህል ነበር የሚይዘው። አሁን ግን እንደ አባቴ ሞተዋል፣ የለም ይጠፋል። ይሄ ብታዩ ይህን ሁሉ ቆልቋል አባቴ ነው ጎትቶ ጎትቶ አጥሮ ዛሬ እንደዚህ በአጭር ቅርት ያለው አለቅጥም። ስራ ማብዛት ወላሂ በጣም ከባድ ነው።
እና አንዳንድ ጊዜ እኔ ልጅ የራሱ ምን ይላል መሰላችሁ? አይ ስራ ማብዛት እኮ አባቴን ያየ ይቀጣ፣ ማለትም እሱ እንደዚህ እኮ ሞት ያደረሰው በጣም ልቡ የደከመው ስራ ስለሚያበዛ ነው ምናምን ይላል። እና እውነቱ ነው፣ አንዳንድ ጊዜ ከአቅማችሁም በላይ ስራ ማብዛት በጣም ከባድ ነው። እና ሁሉ ነገር በአቅል በአቅም ሲሆን ነው። ቀልጠፍ ብሎ መስራትም ጥሩ ነው። በእርግጥ እሱ ያው ከጊዜያችን ወዲህም ከጊዜያችን ማለፍም የለም፣ ያው እሱ በቀደረን ሰዓት ነው የምንሞተው ማለት ነው። ግን ቢሆንም ሰበቡ ማድረስም ግድ ነው። አሁን አባቴ ብታው በጣም ድንጋይ ይሸከም ነበረ። ይህንን ቁልቋል ዙሪያውን ሲያጥር በቃ ወንድሜም ተማሪ ነው እና እሱ ነበር የቢያንስ የአምስት የስድስት ሰው መሬት የእኩል ያርሳል። የእኩል ማለት እንግዲህ እሱ ዘርቶ ዘሩን ከራሱ አድርጎ በኋላ እነዚያ ባለመሬቶች ያን የወጣውን አላባ ለሁለት ማለት ነው እንደዛ ለገለባውም ለእህሉም እያለ ይለፋ ነበር። ደፋ ቀናይን ነበር እና አላህ ያው እንግዲህ ወሰደብኝ ማለት ነው። ይህ የምታዩት እንግዲህ በጣም ደስ የሚል ከረከንች ቦታ እንደዚህ ዝናብ ጣለ አልጣለ ጭቃ ነካን አልነካን ጣጣም የለ ከረከንች ነው። ልክ ሲሚንቶ የሆነ አካባቢ ነው እና ለመኖር በጣም ደስ ይላል ማለት ነው። እና እንግዲህ ውድ ተመልካቾቼ ይኸው እንግዲህ አሳየናችሁ በቃላችን መሰረት አገሬን በዛም በዚህም እያሳያችሁ ነው። ይሄው ደስ ይላል። ይሄ ያው ከቢያንስ ከወር በፊት የተቀረጸ ቪዲዮ ነው፣ የአረሙ ጊዜ ነው። አሁን ግን ዝርዝሩ እየሸተ ነው። በጣም ነው ደስ የሚለው። በጣም በጣም ደስ ይላል ማለት ነው። ይሄው የምታዩት አሻግረን ነው ወደ አማዶ ከተማው የሚታዩ ይሄ የቤተሰቦች የድሮ ቤታቸው ማለት ነው። እና ብቻ አልሐምዱሊላህ ነው ለሁሉም ነገር። ይህ እንግዲህ እህቴ ልጅ ደግሞ ድንጋይ ይወረውራል ሰው ትመጣለህ እያልኩኝ እየሳኩኝ ነበረ። ማዘር ያው ደፋ ደፋ እያለች እያረመች ነበር ማለት ነው። እና ብቻ አልሐምዱሊላህ ስለ ሁሉም ነገር እላችኋለሁኝ እህቶቼ። እናንተም በሀገራችሁ ገብታችሁ ሁሉንም ነገር በሰላም የምታገኙት አላህ ያድርጋችሁ። እኔም አልሐምዱሊላህ ያው እንደው አባቴ መሞቱ እኔ ውስጤ ቢከፋኝም